А он? Эккаду, мэндин нау. Хуннум тагэйн тауан. Яле тр-тр. Сработа. Нигарень, мин лисра. You have discovered fishing. Хуллум тагэйн тауан. Дай мне заявки, оставь. You have discovered bronze working. Tazazin yetabakku nay.
ትዕዛዝን እየጠበቅኩ ነኝ። ስራ ቦታ You have discovered animal husbandry. አንተ ትዛዝ ነው? You have discovered masonry. ትዕዛዝን እየጠበቅኩ ነኝ። ፈልጋለሁ እንቅስቃሴ ንገረኝ ምን ልስራ You have discovered agriculture. ተገኝተዋል ምን ትፈልጋለህ አዎ እቅዱ ምንድነው ትዕዛዝን እየጠበቅኩ ነኝ You have discovered the wheel. ሁሉም ተገኝተዋል። ስራ ቦታ መዘያችን አስታውቅ
You have discovered pottery. You have discovered archery. قدايم الزياتين أستوك اقدو من دنو نقرن من الإسراء نقرن من قداتشنو من تفلق عليه تزازني يطبقوني عند فقاده نقري You have discovered iron working. No?
ትዛዝን እየጠበቅኩ ነኝ። ያንተ ትዛዝ ነው? ነገረኝ ምን ልስራ? እቅዱ ምንድን ነው? ገኝ ታዋል ቅዱ ምንድን ነው? ሁሉም ተገኝተዋል። ምን ትፈልጋለህ? ምን ትፈልጋለህ? ምን ትፈልጋለህ? ሁሉም ተገኝተዋል። ነገረኝ ምን ልስራ? You have discovered horseback riding. Aon? Aon? Min tifelligal? ምን ትፈልጋለህ? ለግዳይ መዘያችን አስታውቅ። እንቅስቃሴ ዝግጁ ተገኝተዋል። ለግዳይ ነገረኝ ምን ልስራ? ሁሉም ተገኝተዋል።
ስራ ቦታ ያንተዛስ አሁን እንቅስቃሴ ላይ መዘያችን አስተውቅ ስራ ቦታ ንገረኝ ምን ልስራ ያንተ ትዕዛዝ ነው ስራ ቦታ እቅዱ ምንድን ነው ለግዳይ መዘያችን አስተው ምንድን ነው ያንተ ትዕዛዝ ነው ፈልጋለ ስራ ቦታ ምን ትፈልጋለ You have discovered polytheism. እንቅስቃሴ ዝግጁ ሁሉም ተገኝተዋል ስራ ቦታ ንገረኝ ምን ልስራ እንቅስቃሴ ዝግጁ ንገረኝ ምን ልስራ አሁን You have discovered monotheism. ንገረኝ ምን ልስራ? ምን ትፈልጋለህ? ሴ ዝግጁ ለግዳይ መዘያችን አስተው ቦታ ስራ ቦታ ያንተ ትዕዛዝ ነው አሁን ዛዝን እየጠበቁኝ ዛዝን እየጠበቁኝ ስራ ቦታ ዛዝን እየጠበቁኝ እንቅስቃሴ ዝግጁ
You have discovered writing. نقرن من الاسراق أنت تزازنا؟
charge. Сра бота. Хулум таген тавал. You have discovered mathematics. Сра бота, инкасакасе згджу. Тагентон.
ሁሉም ተገኝተዋል። እንቅስቃሴ ዝግጁ። ዛዝን እየጠበቅኩ ነኝ። ቃሴ ዝግጁ። ለግዳይ መዘያችን አስተውቅ። ምን ትፈልጋለህ? ሁሉም ተገኝተዋል። ስራ ቦታ እንቅስቃሴ ዝግጁ። አሁን ስራ ቦታ ያንተ ትዕዛዝ ነው? ንገረኝ፣ ምን ልስራ? ለግዳይ መዘያችን አስታውቅ። መዘያችን አስታውቅ። ንገረኝ፣ ምን ልስራ?
You have discovered construction. من الإسراء عون نقرن من الإسراء You have discovered sailing. Yanta tizaz no? من تفلق عليه؟ سرابوتا من تفلق عليه من تفلق عليه من
ንገረኝ ምን ልስራ እንቅስቃሴ ዝግጁ እቅዱ ምንድን ነው ስራ ቦታ ምን ትፈልጋለህ ስራ ቦታ ስራ ቦታ ንገረኝ ምን ልስራ ምንድን ነው ትዕዛዝን እየጠበቅኩ ነኝ ስቃሴ ዝግጁ መልካም ንገረኝ ምን ልስራ ግዳይ መዘያችን አስተውቅ ትዛዝን እየጠበቅኩ ነኝ እንቅስቃሴ ዝግጁ ትዛዝን እየጠበቅኩ ነኝ ትዛዝን እየጠበቅኩ ነኝ ፈልጋለ ንገረኝ ምን ልስራ
تزازني يطبقوني